እንደውም ማሚዬ ሙያዬን ማሳይሽ ዶሮ ወጥ ሰርቼ ነው። ማሚ አንተ እንዴት ትተኛለህ እኮ? አይ ነው ልጅ እንዴት ነው እባክህ? ልብስህን በዚህ ሰዓት ለብሰህ ጨርሰህ ምግብ አቀራርበህ፣ ይሄ የሚገርም ለውጥ ነው። አሁን የቀረ ማብሰሉ ነው። እንደውም ማሚዬ ሙያዬን ማሳይሽ ዶሮ ወጥ ሰርቼ ነው። ጽድቁ ቀርቶ በቅጡ በኮነነኝ አላባዬ። አረ በሽሮም በሆነልህ። አረ አልሽ። ቆይ ማሚዬ እንደውም አሳይሻለሁ፣ ትደመሚብኛለሽ። አረ ስቀል ነው ናውድዬ። እኔ ገና ካንተ ብዙ ነገር እጠብቃለሁ። በልሽ እንብላ። በአሁኑ ዓመት ተመራቂ መሆንን አልዘነጋሁም አይደል? እንዴ ማሚዬ እንዴት እረሳለሁ? አዎ ናውድዬ እንዳትረሳ። እኔ አንተ በማዕረግ ስትመረቅ ነው ማየት የምፈልገው። ማሚዬ እኔም እኮ ለዛ ነው እየለፋ ያለሁት። አዎ ናውድዬ መልፋት ብቻ ሳይሆን ግን ጥበብንም ጨምርበት። እኔ የምልህ ሜላት ግን አለች? ጠፋች እኮ ካየኋት ቆየሁ። ወይ ማሚዬ እንደውም እየፈራሁ ያለሁት እሷን ነው። ጠዋትም ማታም ላይብረሪ ናት፣ ሳትገለብጠኝማ አትቀርም። ጎበዝ ሜልዬ የኔ ልጅ አግዛት እሺ። አብሮ አደግ እህትህ እኮ ናት። እሺማ ግን አሁን እኔ ከፍቶኛል። እንዴ ምን ሆንክብኝ አሁን ባሁን? ሜላት ልጅ ስቴኗ ልጅሽ እኮ እኔ ብቻ ነኝ። እንዴ አንተማ አንተ ነህ ምንም መተኪያ የሌለ አንድ ልጄ። ሁሌም ይሄን መስማት ነው የምፈልገው።